boleh boleh boleh. የሞና ቦሌ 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 ሳቦ ከፊሶ አለ ሳባባት እዝጋዝ ሊስት ቦሌራ መልስ ጠኝ ወለ ተራ ነው ሰላም ሰላም እንዴት ነው አለምስከ ምን ነው ሳደውል ይመጣ ኔትወርክ የለም በቃ እሺ አንድ ጉዳይ አለችን እሷን ጨርሽ ልምጣና እንሰራለን በቃ ኦኬ እሺ ቶሎ መጣ? አዎ ሲስተም የለም አሉኝና ተመለስኩ። ኦኬ ስለዚህ ከብተ መስራት እንችላለን። ኦኬ መብራት የለም። ኧረ እባክህ እስኪ የሆኗል የሆኗን የመጨረሻውን ሲመጣ የለውም የለም ማለት ማለት ነው ሚሞሪ ስፔስ ጨርሷል ይሄ ሁሉ ሰርተን